በትን ያሻራ ዘር በጓት በስርጓቱ በማጥበደቱ እንደተንጋለ እንደዘንግ ትንፋሽ እንደቋጠርክ ልቀበቶ እንደጠረክ የተልኮውን አባዜ የህይወትን ቀልኑ ዛዜ ወርወር የእጄን ዘገር በትን ያሻን ዘር ይዘው እንዳንቀደር ትህትና እንዳሻው እባላለሁ። እናንተም ይህንን ስራ ለማየት እዚህ ድረስ ስለመጣችሁ በጣም አመሰግናለሁ። ከፖት ከበፊት ጀምሮ ስለ ሞክራለሁ የስለ አንዳንድ ኮርሶችን ወስጃለሁና ያው ጥበብ ትንሽ ሞክር ነበር ከስሉ ጋር በተያያዘ። ይሄ ደግሞ ትንሽ የተለየ ነው። ስሎች ቀለም ሸራ ላይ በማረፍ የተለያየ ምስሎችን እንፈጥራለን። ይሄ ግን ትንሽ ለየት የሚያደርገው ክሮችን ሸራ ክሮችን እንጨታችን ላይ ክሮችን የፈለግነው ነገር ላይ የመጣን አዲስ ጥበብ ነውና ባየሁት ጊዜ ሚማርክ ነገሩንና ወረዛ ነገር ለመግባት ግዜ አልፈጀብኝም። እውነተኛ የሆኑ ማለት የኛ ኑሮ ወይም ደግሞ ትክክለኛ ነገሮችን የሚወክሉ ነገሮችን መስራት ደስ ይለኛል። ማለት በሴት መልክ ብዙ ነገር ስለሚወከል የሴት መልኮችን የፊት መልኮችን መስራት በጣም ያስደስተኛል። በዛ ነገር ውስጥ ብዙ የተለያዩ ምስሎችን መግለጽ ለምችል የተለያየ ጊዜ ግን ምሰራቸው እንደ ደንበኞቼ እንደሚያዙኝ ሰዎች እነሱን ይገልጻል ብዬ ማስበውን ምርጫው ከኔ ከሆነ እነሱን ሊገልጽ የሚችል እነሱን ፍላጎት ያሟላል ብዬ ማስበውን ስራ ሰራለሁ። አንዳንዴ ግን በራሳቸው ፍላጎት ሰዎች የመረጡትን ነገር ሰራለሁ። አብዛኛውን ጊዜ ግን እንደነገርኩ የሴት ምስሎችንና በእውነታው ዓለም ላይ ያሉ ቁሳቁሶችን እነሱን መስራት ደስ ይለኛል። እንደግ እንደዛፍ ጥቁር አፈር አቅፎን ጥቁር ብርሃን ወጦን ስራ ስራ አንቁለን አዝምተ እንደሃግ ውስጡን መቃቱን ጉራንጉሩን ጠገግ ጭረንን አሽተን እንደፋን ማሶለቅ እንንቀሳልሚውን እንልቀም መልካሙን እንደልባም ሰውር ከፍ ብለን እንድናኝ አየሩልን መላ ወደፊት ለመሮጥ እንይረዱ ኋላ እንደግ እንደዛፍ ዋርካን እንደሾላ አንድ ሰው ብቻውን አይቆምም። እነዚህ እንጨቶች ላይ ደግሞ የተለያየ ክሮች አንድ ላይ ሲሆኑ የተለያየ ውበትን ይፈጥራሉ ወይም ደግሞ ትርጉም ወዳለው አንድ ምስልነት ይመጣሉ ማለት ነው። የሰውም ልጅ ጋር ህይወት ጋር የሚያገናኛቸው አንድ ሰው ምድር ላይ ብቻውን ቢኖር ብዙ ትርጉም የሚሰጥ ነገር አይደለም፣ ለመኖር የሚስብም ነገር አይደለም። ብዙ ሰዎች አንድ ላይ ሲሆኑ እንደ እንጨቱ ላይ እንደምታያቸው ክሮች የተለያየ ውበት ይኖራቸዋል ማለት ነው። ክሮቹም ለብቻቸው ምንም ማለት አይደሉም። የተለያየ ክር የተለያየ መልክ ያለው ክር የተለያየ ቅርጽ ያለው የተለያየ ርዝመት ያለው ክር አንድ ላይ ሲሆን እንዳያያቸው ስራዎች በጣም ቆንጆ ነገሮችና ትርጉም ያላቸው ነገር ይፈጥራል። ይሄ ነው እንግዲህ ከሰው ህይወት ጋር የሚያገናኘው። ስኬት ጋር አሁን እንዳልኩ እነዚህ ክሮች አንዴ ሁለቴ ሚስማሮች ላይ ቢጠመጠሙ እምታዩን ያህል ውበት አይፈጥሩም። ወይም ደግሞ የምፈልገውን አስቤ መጀመሪያ ወረቀቴ ላይ ስዬ ያስቀመጥኩትን ምስል ሊያመጡልኝ አይችሉም። በተደጋጋሚ እነዛ ክሮች ሲጠመጠሙ በትዕግስት ምናልባት ብዙ ቀናቶችን አንዳንዴ ደግሞ እንደ ስራው ልዩነት ብዙ ወራትን ፈጅተው እነዛ ክሮች በተጠመጠሙ ቁጥር ይህ ማለት የሰው ልጅ አንድ ነገር ለማሳካት ብዙ በሞከረ ቁጥር ብዙ በወደቀ ብዙ በደከመ ቁጥር ስኬቱ ጋር እንደሚደርስ ሁሉ እነዚህ ክሮች በተደጋጋሚ ሚስማሪ ላይ ሲጠመጠሙ በተደጋጋሚ ይበጠሳሉ፣ ከሚስማሩ እየሾለኩ ይወጣሉ። እነዚህ ነገር ሲያልፉ በትዕግስት መጨረሻ ላይ ክሬን ቆርጬ ጨርሰውና ወደ መፈልገው ምስል ያደርሰኛል። የሰው ልጅ ስኬትም ከዛ ጋር ይያያዛል። ክሮቹ የተበጠሱ ብዬ ካቆምኩኝ የሰው ልጅ ስኬትም ሩጫ የደከመኝ ብሎ ካቆመ ወደ ስኬት ሳይደርስ ሩጫውን ሳይጨርስ መንገድ ላይ ደክሞት ይቆማል ማለት ነው። ክሮቹ መጨረሻ ላይ ምን እንደሚያመጡ ውበታቸውን አስቤ ከሆነ የምንቀሳቀሰው መጨረሻ ውበትን ለማየት ስለምደክምባቸው መጨረሻ ላይ ያማረን ነገር ያለው
የሰው ልጅም እንደዛ ነው። መጨረሻው የሚደርስበትን አውቆና አስቦ ከሆነ የሚለፋው እና የሚደክመው መጨረሻ ላይ ስኬቱን ማግኘቱ የማይቀር ነገር ነው ማለት ነው። የተስፋዬ ዛፉ ሲከረከም ቅርንጫፉ ስሩ ሲነቃቀል ሲበጠስ ሲፈነገል ጭላንጭል ስትዳፈን ብርሃን አይኑ ሲከፈን አንጥፌ ደርቤ ማቄን ዘንግቻ ትንቁጣጣሽን አደይ አበባ አደይን በድቅድቅ ተቀምጥኩኝ ላለማሰብ እያሰብኩኝ የልቤ ልብ በባሻነት ገሰስኩኝ ተስፋ መቁረጥም ተስፋ ረኩኝ። ብዙ የክር መጠቅጠቅ በጣም ድካም ያለው የሚመስል ነገር ወይም ደግሞ ለሌሎች ሰዎች አሰልቺ የሚመስል ነገር ልታይ ትችላለህ። ተጠግተህ ስታየው እንዴት ነው እንደዚህ ሊመጣ የቻለው? በምን አይነት ትዕግስት ነው የተሰራው ልትል ትችላለህ። ከርቀት ስታየው እንደ አንድ ምስል የሚያምር ነገር በክር የተሰራ በሚስማር የተሰራ እንጨት ላይ የሰፈረ ነገር መሆኑን ታያለህ። የሰው ልጅም እንደዛ ነው። ተጠግተህ ስታየው በጣም ብዙ ችግሮችን የያዘ ውስጡ በጣም ብዙ ነገሮች ያለ ነው። ከርቀት ስታየው አለባበስህን ነው ሰዎች ላይ የሚችሉት ወይም ደግሞ መልክህን ነው በመልክ ሊገልጹ ይችላሉ፣ በአለባበስህ ሊገልጹ ይችላሉ። የመጣህበትን ማህበረሰብ ያለህን አስተሳሰብ ግን የሚያውቁት ማህበረሰብ የመጣህበትን ወይ በአለባበስህ ሊለይ ይችላል። ቋንቋን እንኳን ለማወቅ ቀረብ ብዬ ላውራህ ይገባል። ወይም ደግሞ ያንተን ማንነት ለማወቅ ቀርቤ እንደ ክሮቹ መጠቅጠቅና ምን ያህል ጊዜ እንደሚፈጁለው አንተን ተጠግቼ ሳይክ ማንነትን በደንብ አውቀዋለሁ። በንግግር በአስተሳሰብክ ነገሮችን በምትወስንበት ውሳኔ ያንተ ማንነት ስቀርብ አውቀዋለሁ ማለት ነው። ክሮችም ከቅርብ ሲታዩ ለዛ ነው ከውበት ይልቅ የተወሳሰበ ነገርና ድካም የሚታይክ። ሰዎችም እንደዛ ናቸው ብዬ አስባለሁ። ግቢ ያለውን ያጠናው ሳይኮሎጂ ነው፣ የሰው የአእምሮ ጤና ላይ በተመለከተ። ያ ማለት እንግዲህ ለዚህ ስራ ብቻ ሳይሆን ለብዙ ነገሮች የሚጠቅም ማለት ነው። የእኔ ትምህርት የአብዛኛው የሰዎች ባህሪ ላይ፣ የሰዎች አስተሳሰብና ጭንቅላት ላይ የሚያጠነጥን ስለሆነ ወጥተህ ከክሮች ጋር ብቻ ሳይሆን ከሰዎች ጋር ለመግባባትም ይቀልሃል። ክሮች መጨረሻ ላይ ምን እንደሆኑ ለመረዳት፣ ሰዎች መጨረሻ ላይ ምን እንደሚያስቡ ለማወቅ፣ ሰዎች ምን እያሰቡ እንደሆነ ለማወቅ በጣም ለብዙ ነገር ይጠቅማል። ትምህርቱ የጠቀመኝ ነገር ቢኖር ትዕዛዝ አብዛኛውን ጊዜ ሰዎች ሲያዙ እንዲሰራላቸው እነሱ የፈለጉት አንዳንዴ በእነሱ አረዳድ ለእኔ ልክ ላይሆን ይችላል። የእነሱን አረዳድና እኔ ደግሞ እንጨት ላይ ሲሰራ ምን ሊያምር ይችላል የሚለውን አንድ ላይ ለማድረግ ይጠቅመኝ ይሆናል። ምክንያቱም አስተሳሰባቸውን ቶሎ ለመረዳት ስለሚቀለኝ ማለት ነው። አንተ ለመስራት የፈለግከውን ነገር በምን አይነት ሳይዝ ነው መስራት የፈለግኩት፣ ምንም ያክል ቅርጽ ሊኖረው ይገባል የምትለው ወይ የሚያሰራ ሰው የሚያዝ ሰው አሊያም ደግሞ ራሴ ከሆነ መርጬ የምሰራላቸው እሱን ወስናል። ቀጥሎ የሚቀቡት ቀለሞች ናቸው። ለዚህ ምስል ምን አይነት ቀለም ባክግራውንድ ቢሆን ያምራል የሚለውን ቀለሙን ምርጫውን እኔ መርጠዋለሁ፣ ወይም ደግሞ የሚያዙ ሰዎች ይመርጡታል ማለት ነው። ቀጥሎ ቀለሙ ተቀብቶ ከደረቀ ካለቀ በኋላ የሚሄደው ወደ ስዕሉ መሳል ነው። ስዕሉን እንግዲህ ወረቀት እንትን ላይ ይቅርታ እንጨት ላይ አንተ በምትፈልገውና ላይን በሚስብ ሁኔታ ቅርጹን በጠበቀ ልኬቱን በጠበቀ ሁኔታ ስዕሉ ይሳላል። ከተሳለ በኋላ ስዕሉን እየጠበቅ ሚስማሮችን መደርደር ትጀምራለህ ማለት ነው። ያው ሚስማር ተደርድሮ ካለቀ በኋላ ወደ ክር መረጣ ይገባል። እዚህ ላይ ቢያርፍ የትኛው ክር ሊመጣ ይችላል፣ የትኛው ክር እዚህ ላይ ውበት ይሰጣል እያልክ ምናልባት አንዴ ላይሆን ይችላል ክርህን መርጠ የምትጨርሰው። እንጨት ላይ ካሰረፍኩ በኋላ አንዳንዴ ክርህን መልሰህ መፍታትና ሌላ ክር መቀየር ሊኖርብህ ስለሚችል እየሰራክ የትኛው ክር እንደሚያምር ትመርጣለህ። አሊያም ደግሞ መርጠ አንዳንዴ ቀድመ መርጠህም ጨርሰክ ጥሩ ውጤት ሊመጣል ይችላል። ካልሆነም ክሮችን እየፈታክ ድጋሚ አሪፍ ክር አሪፍ የከለር ውህደት እንዲመጣ ትሰራለህ ማለት ነው።
የቤተሰቦቼ ድጋፍ በጣም አሪፍ ነው። እንግዲህ እንዳልኩ ከበፊት ስለማር ነበር ስለ ነበርና ከዛ ጀምሮ መፈልገውን ነገር እንዳረክ ስለሚፈቅዱልኝ ስለሚያበረታቱኝ ነው። አሁን ደግሞ ሌላ ከስሉም ደግሞ ለየት ያለ ስራ ላይ መግባት የምችለው የእጅ ጥበቦችን የሚያበረታቱ ሰዎች ካሉ፣ ቤተሰብም ጓደኞችም ሁሉም ሰዎች ካሉ ጥሩ ሙያ ነው ልሰራበት በጣም ልታድግበት ይችላልህና የነሱ ማበረታታት በጣም ትልቅ ነበር አሁንም ድረስ ማለት ነው። እንግዲህ መጨረሻ አንደኛ ብዙ ሰዎች ጋር ተደራሽ የሚሆን ስራ ብሰራ ደስ ይለኛል። በዚህ ስራ ከማገኘው ገንዘብ የበለጠ ብዙ ሰዎች እጅ ላይ ይሄ ስራ ቢኖር ደስ ይለኛል። ያው የሰዎች ስኬት አብዛኛውን ጊዜ ገንዘብ ባይሆን ይመረጣል ብዬ ስለማምን በዚህ ነገር እኔ መታወስ ስለምችል ጥሩ ስራም ደግሞ ከምስጋናው ገንዘቡ ስለማይበልጥ በጣም ደስ የሚል ፊድባክ አለው መጨረሻ ላይ። ስለዚህ አንደኛ ነገር ብዙ ቦታዎች ላይ የኔን ስራ ማየት ፈልጋለሁ ከማገኘው ጥቅም ውጪ ማለት ነው። ቀጥሎ አብሮ የሚሰሩ በጣም ብዙ ሰዎች በስሬ ቢኖሩ ደስ ይለኛል። በዚህ አጋጣሚ ለማስተማርም እያሰብኩኝ ነው። ማለት ሰዎች በብዛት ሀሳብ ስላላቀረቡ ነው እንጂ አንዳንድ ሰዎች የመማር ፍላጎት አላቸው። አሁን ላይ እሱንም ለማድረግ እያሰብኩኝ ስለሆነ በስሬ እንግዲህ ማስተምራቸውን ሰዎች አብረን ለመስራት እያሰብኩኝ ነው። እንደዛ ለማድረግና እኛ ሀገር ብዙ የተሰራበት ስላልሆነ በሰፊ ሁኔታ ብዙ ቦታ ላይ እነዚህ ስትሪንግ አርት የሚባሉትን ወይም ደግሞ የክር ጥበብ የሚባሉትን ስራዎች ለማስፋት አስባለሁ ማለት ነው። አይደለም የዘወትር ምጤ፣ አይደለም ለክብረት ለንዋይ ተዳምሮ፣ አይደለም ለሹመት ለተጫፍሮ ኑሮ፣ አይደለም ለዝና ለጠፊ ውሏሉ፣ ለትሁት ህይወት ነው እኔ መሯሯጤ፣ በዘልማድ መንገድ ጉዞ አለመምረጤ፣ ደቂቀ ብርሃንን ውበት ፍቅር እውነትን ለመገላገል ነው የዘወትር ምጤ። የሆነው መስቀሌ፣ የሆነው አክለሌ፣ የሆነው ድክመቴ፣ የሆነው ብርታቴ።